የኢትዮጵያ አየር መንገድ የጥምቀትና የገና በዓል ወደሚከበርባቸው ከተሞችና ሌሎች የመዝናኛ ከተሞች የተለያዩ የጉዞ ጥቅሎችን ማዘጋጀቱን አስታወቀ። ሃይማኖታዊ በዓላትንና ታሪካዊ ቅርሶችን ለመጎብኘት የሚያስቡ እንግዶች ያለምንም ችግር ጉዞ ማድረግ እንዲችሉ ተጨማሪ በረራዎች ተዘጋጅቷል ተብሏል። የዚህንም ዝርዝር ከአንዷለም እንከታተል። በአማራ ክልል የተዳከመውን ኢኮኖሚ ለማነቃቃት የአማራ ክልል ቱሪዝም ብሎ የተለያዩ እንቅስቃሴዎችን እያደረገ ነው የሚገኘው። ከእነዚህ መካከል ገናን በላሊባላ ለማክበርና ጥምቀትን ደግሞ በጎንደር ለማክበር የተለያዩ ዝግጅቶችን አድርጌ እየጠበቅኩ ነው ኑ ሲል ጥሪ አቅርቧል። ከዚህ ጋር በተያያዘ ደግሞ እንደዚህ አይነት የመንገድና የትራንስፖርት ችግሮች እንዳያጋጥሙ የኢትዮጵያ አየር መንገድ የተለያዩ ማሻሻያዎችና ፓኬጆችን አዘጋጅቻለሁ ብሏል። ከዚህ ከጎኔ የኢትዮጵያ አየር መንገድ የኢትዮ ሆሊዳይ ኃላፊ የሆኑት ወይዘሮ ማህሌት ከበደ ከጎኔ ይገኛሉ። አመሰግናለሁ ወይዘሮ ማህሌት። ከዚህ ጋር በተገናኘ ምንድን ነው ያዘጋጃችኋቸው የፓኬጅ አይነቶች? እሺ፣ ኢትዮ ሆሊዴይስ የኢትዮጵያ አየር መንገድ አንዱ ክፍል ሲሆን የቱሮ ፓኬጆችን ወደ ውጭም ለሚሄዱ መንገደኞች ወደ ውስጥም የሚሰራ ክፍል ነው። አሁን በዚህ ጊዜ በተለየ ለዳያስፖራ ከሚመጡት ጋር በተያያዘ ጥምቀትን በአዲስ አበባም በጎንደርም ፓኬጆች አሉን። እንዲሁም ደግሞ በላሊበላ ገናን አዘጋጅተናል። ይሄ ፓኬጁ የሚጨምረው የትኬት ዋጋውን፣ የሆቴል አኮሞዴሽን፣ እንዲሁም የግራውንድ ሰርቪስ ፕሮቫይድ የሚደረገውን በሙሉ አሬንጅመንቱን ነው። ከዛ በተጨማሪ ከዛ ውጪ ሌሎች ትንንሽ አሁን እነዚህ የሚመጡት እንግዶቻችን ለአጭር ጊዜ ነው። በብዛት ከሁለት ሳምንት እስከ አንድ ወር የሚሆን ስለሆነም የሁለት ቀን የሶስት ቀን የተለያዩ ፓኬጆች ለባህር ዳርም፣ ለአርባ ምንጭም፣ አዲስ አበባ ቢሾፍቱም ሁሉም ጋር አለን እና እነሱን አዘጋጅተን እንሸጣለን። ምንድን ነው በተለይ አሁን ጥምቀትና ገና በአማራ ክልል በደመቀ ሁኔታ ይከበራል። በላሊበላ በደመቀ ሁኔታ ክልሉ አዘጋጅቷል። ጥምቀትን ደግሞ በጎንደር ለማክበር እና የትራንስፖርት ችግር እንዳያጋጥም በተለይ እነዚህን ለመቅረፍ ምን አይነት ፓኬጆች አዘጋጅታችኋል? ተጨማሪ በረራዎችንስ ለማድረግ አስባችኋል ወይ? አዎ፣ በረራ ችግር አይኖርም። መንገደኛ ቁጥር በጨመረ ቁጥር አዲሽናል ኤክስትራ ሴክሽን ለመጨመር ዲማንዱን አይተን ይቻላል። ለሱም ተዘጋጅተናል እና ማንኛውም ሰው ይህንን ፕላን ካደረገ አሁን በቅድሚያ ቡክ እያደረጉ ዲማንዱን አይተን ቁጥሩን እንጨምረዋለን የአውሮፕላኑን እና የእሱ ችግር አይኖርም የፍላይትን በተመለከተ። ስለዚህ መሄድ የሚፈልጉ ባህላዊም ታሪካዊም ቦታዎችን መመልከት ለሚችሉ ሰዎች መሄድ ይችላሉ። በደንብ ተዘጋጅተናል። በዛውም የማያውቁትንም አካባቢዎችን ጎብኝተው ከዛም በመኪናም በመካከል ለምሳሌ ጎንደር ሄደው በመኪና ወደ ባህር ዳር፣ ከባህር ዳር ደግሞ በፍላይት ወደ አዲስ አበባ አሬንጅ ማድረግ ይቻላል። አማራጮቹ ብዙ ናቸው። ቴንኪው በጣም ተመልካቾች እንግዲህ በኢትዮጵያ አየር መንገድ የኢትዮ ፓኬጅ ኃላፊ የሆኑት ወይዘሮ ማህሌት ከበደ እንዳሉት በተለይም ደግሞ በደመቀ ሁኔታ በአማራ ክልል የሚከበረው የገናና የጥምቀት በዓል የትራንስፖርት ችግር የማያጋጥም በመሆኑ ባህላዊ የሚሆን ታሪካዊ ቅርሶች እንዲሁም ሃይማኖታዊ በዓላትን ለመካፈል መሄድ የሚትፈልጉ ባህር ዳር፣ ጎንደርና ላሊበላ በተለየ መንገድ ፓኬጆችን ያዘጋጀን በመሆኑ ችግር አይገጥማችሁም፣ ማክበር ትችላላችሁ የሚል መልእክት አስተላልፏል።